የሰራችሁ ቪዲዮ አይታችኋል? የተምቢ ወንድም አባቷን በጮኸ ወቅቶ ለ9 አመት ታሰረ። ወንድሜ አባቴን በጮኸ ወቅቶታል። ሰለሃቲዩብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እንኳን ወደ ቻናሌ በሰላም መጣችሁ። አዳዲሶቹ እንኳን ደህና መጣችሁ ብያለሁ። ነባሮቹ ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። አዲስ ቪዲዮ መልእክት ነው። እንግዲህ መልእክቴን ሼር እያደረጋችሁ ላይክ እያደረጋችሁ መልእክቴን እንድታደርሱልኝ በትህትና ጠይቃለሁ። ዛሬ የመጣሁበት ለሁለት ሰዎች መልእክት አለኝ። እንደ ምክርም እንደ መልእክትም እርግጥ መካሪ ባልሆንም አንዳንድ ባየኋቸው ነገሮች ላይ ያየሁትን የመሰለኝን እናገራለሁኝ ማለት ነው። ያንን ነገር ደግሞ እንድታደርሱልኝ በትህትና ጠይቃለሁ። በቅድሚያ ቪዲዮን አይተን ከዛ በኋላ ሀሳባችን ወይም ሀሳቤን እሰጣለሁ። እናንተም ሀሳባችሁን ምክር ነገር ካላችሁ ኮሜንት ላይ እንድታስቀምጡልኝ በትህትና ጠይቃለሁ። እኔም ጥፋት ካለብኝም እንድታስቀምጡ ጠይቃችኋለሁ ማለት ነው። ወደ ቪዲዮ ቀጥታ እንግባና ከዛ በኋላ እንገናኛለን ማለት ነው። ቪዲዮ እንየው። ሚለይለት ቻናሉ 5 ቀን ይቀረዋል ማለት ነው። ከ5 ቀን ቻንስ አለው ለመዘጋት። እስከ 5 ቀን ምናልባት ለምለም ራርታ ችግሩን አውቃ እኔ ለክፋት ሳይሆን ያንን ነገር የሰራሁት ያው እኔ በችግሮች መሀል ያለፍኩኝ ሴት ነኝ። ከእናንተና ከአባቴ ያላደግኩኝ ሴት ነኝ። ይህንን ስላችሁ ግን የእናንተን አንጀት ለመብላት አይደለም እንድታቁልኝ የምፈልገው። እኔን የምታቁኝ ሚዲያ ላይ ነው። በአካል ግን አታቁኝም። በአካል የሚያቁኝ ልጆች አሉ። ስለ እኔ ግን ብትጠይቋቸው በዘሮቹ ይችላሉ፣ እኔ ምን አይነት ልጅ እንደሆንኩኝ ማለት ነው፣ ምን አይነት ስብዕና እንዳለኝ እና እኔ ዩቱብን ስከፍተው ለአላማ ነው የከፈትኩት። ተቸግሬ ነው የከፈትኩት። ደልቶኛ አይደለም የከፈትኩት። ያው በራሴ አይዲያ ስመጣ እና ስሰራ ከዚህ በፊት ማለት ነው ሰዎች አያዩኝም፣ አይመለከቱኝም እና ቻናሌን ደግሞ እንዲያደግ እፈልጋለሁ። ቪዲዮ ሌላ ነው፣ ርዕሱ ግን ሌላ። የማደርግበት ሰዓት ራሱ አለ። ለምን እንዲታይልኝ ስለምፈልግ፣ ያ ደግሞ ውሸት መሆኑን ምናምን ነገር ያው በዛ ነገር መዝለቅ ምናምንም አልፈለግኩም ታውቃላችሁ። እና ግዴታ ፎቶ ራሱ የእሷን ብዙ ቪዲዮዎቼ ላይ ይጠቀማሉ፣ ምክንያቱም ታዋቂ ስለሆነች ማለት ነው። ታይትልም የእሷን ስም ምናምን ነገር እጠቀማለሁ። ዲስክሪፕሽን ላይ የእሷ ስም እጠቀማለሁ። ያንን ነገር ግን በክፋት አስቤው ሳይሆን ያው በቃ ችግር ስላለብኝ ምናምን ያንን ነገርን ኢትዮጵያ ገብቼ በዚህ ቻናል እሰራለሁ ብዬ ስለማስብ ነው። እና ከዚህ በፊት ደግሞ እሷ ስሩብኝ ስለምትል ነው ገባችሁ? እንደዛ ልሰራ የቻልኩትኝ ማለት ነው። ይሄ መልእክቴ ቀጥታ ለየተምቢ አድርሱልኝ፣ ሼር አድርጉት። ሁላችሁም ቅን ከሆናችሁ ደግሞ ይሄባችሁ እና እኔ እንኳን ይቅርታ ትጠይቀኛለች ብዬ ጠብቄ ነበር አልሽ። እኔ ግን አላየሁትም፣ ቪዲዮም አልሰራሁም። ልታዘጋብኝ ነው ብዬም ካሜራ ይዤ አልቀረብኩም። እናቴ ትሙት ነው የምልሽ ገባሽ? መስዋዕት የከፈልኩላት እናቴ ትሙት ነው የምልሽ። ያላየኋት ያላሳደገችኝ እናቴ ትሙት ብዬ ነው የምምልልሽ ማለት ነው። እና እኔ ምንም አውቀው ታሪክ አልነበረም። በሰዓቱ ሰው ቤት ምናምን ነገር ተጠራን፣ እዛ ሄድን ከአልማዝ ጋር፣ ከዛ እዛ አመሻሸን፣ ከዛ መጣን ማለት ነው። ስልኬ ራሱ ሳዩ ምትሰራችሁ ቪዲዮ አይታችኋል። የተምቢ ወንድም አባቷን በጮኸ ወቅቶ ለ9 አመት ታሰረ። ወንድሜ አባቴን በጮኸ ወቅቶታል። ቪዲዮ እንደተመለከታችሁት ነው። እንግዲህ ይሄ ነገር የተፈጠረው ሁላችሁም ታውቃላችሁ ብዬ አስባለሁ። እማማ ጨቢና ለምለም አሁን ያሉበት ሁኔታ አሳሳቢ ሁኔታ ላይ ነው ያሉት። ምክንያቱም ለምለም በጣም መልካም ሴት ከምትባለው አንድ ምቆጥራት ሴት ናት ማለት ነው። ይህንን ነገር ለምን እንዳመጣሁት እነግራችኋለሁ። ምክንያቱም ለማታውቁ ማለት ነው፣ ለምለም በአሁን ሰዓት ላይ የእማማ ጨቢ ዩቱብ ቻናሏን
ሪፖርት አድርጋ ያው እንደምታዘጋባት ነው እየተናገረች ያለችው። አሁን የቀራት 5 ቀን ነው ማለት ነው። ዩቲዩብ ቻናሏ እንዳለ እንዲዘጋ 5 ቀን ይቀራዋል ማለት ነው እንድታዘጋው። ይህ የሆነው በመንድነው እማማጨቤ በመትሰራቸው ስራዎች ስለለምለም በመታደርጋቸው ወይም በመትጽፋቸው ታይትሎች በመታደርጋቸው የዩቲዩብ ታብኔሎች በዛ የተነሳ ነውና በመትናገራቸው ንግግሮች ያው ለምለምን ቀራ ሰኝቷት ይሄንን ደረጃ ደርሳለች ማለት ነው። እና ለምለም ይሄንን ወሳኔ ወስና አሁን ኦሬዲ እንተኑ የዩቲዩብ ቻናሉ ሊጠፋ 5 ቀናቶች ብቻ ይቀሩታል ብላ ይቅርታ እየጠየቀች ነው። ነገር ግን አንድ ነገር ስንሰራ ማስተዋል አለብን። ቤተሰብ የማይነካ ነገሮችን ብናደርግ፣ አሁን ለምሳሌ እኔ የሆነ ነገር ባጠፋ እኔን ነው መውቀስ ያለባችሁ፣ ገባችኋ? እኔን ነው መናገር ያለባችሁ። ወደ ቤተሰብ ጋር ባትሄዱ፣ ቤተሰብ ባትነኩ መልካም ነው። ምክንያቱም እዚህ ጋር መጥቶ እየሰራ ያለው ቤተሰብ አይደለም፣ እዚህ ጋር መጥቶ ክፉ እየተናገረ ያለው ቤተሰብ አይደለም። ለዛ ስለሆነ ቤተሰብ ጋር ባይሄድ፣ ቤተሰብን ባንነካ መልካም ነገር ነው። እማማጨቤ ደግሞ እኔ ምልሽ የምፈልገው ነገራቶች ጎበዝ ነሽ፣ መስራት ትችያለሽ፣ ገባሻ? መስራት ትችያለሽ፣ ጎበዝ ነሽ፣ ታይለንቱ አለሽ። ነገር ግን ከአንድ ሙስሊም የማይጠበቁ ታይትሎችን ትጽፊያለሽ። ከአንድ ሙስሊም ከተባለች ሴት የማይጠበቅ ደግሞ እንትን ታደርጊያለሽ፣ ምንድን ነው ታብኔል ታደርጊያለሽ ማለት ነው። በጣም አስደንጋጭ ታብኔሎችን ታደርጊያለሽ። እነዚህ ታብኔሎች ደግሞ ከአንቺ አይጠበቁም፣ ምክንያቱም ከአንድ ሙስሊም ከተባለች ሴት ይህ ነገር አይጠበቅም። አሁንም ደግሞ አንቺ አድርገሽዋል፣ ለምለምን ደግሞ ቅር አሰኝቷታል። ምክንያቱም ከእሷ ጋር የማሄድ ነገር ነው የምታደርግ። አንድ ሰው ስርብኝ እኔ ላይ መፈመስ ከቻላችሁ እናንተ እኔ ላይ ማደግ ከቻላችሁ ስሩብኝ ብሎ ፍቃድ ሲሰጣችሁ በዚህ መልኩ ነው እንደምንሰራበት? በዚህ መልኩ ነው የምናንቋሽሸው? አይደለም። እንደዚህ መሆን አግባብ አይደለም። በዚህ መልኩ አይደለም። ያንንም ሰው ስብዕናውን በማይጎዳ መልኩ፣ ያንንም ሰው ቀልቡ በማይሰበር መልኩ አድርገን መፈመስ ካለብን እንፈምሳለን፣ ማድረግ ያለብንን እናደርጋለን። እንደዛ ነው መሆን ያለበት እንጂ በዚህ መልኩ አይደለም። የእውነት የምታደርጋቸው ነገሮች በጣም ይከብዳሉ፣ በጣም አጸያፊ ናቸው። እና እንደዚህ አይነት ነገሮችን አቁመሽ በራስሽ ማለት በእሷ አትስሪ ማለት አይደለም፣ በእሷም ትሰሪያለሽ። ግን ጥሩ ነገር አድርገሽ ብትመጪም እይታ አይጠፋም። ገባሻ? እሷ ፌመስ ስለሆነች ስለታወቀች እሷን ታብኔል ማድረግሽ ደህና ርዕስ፣ እንደዚህ አይነት አጸያፊ ታይትሎችን ሳይሆን የሆኑ በቃ ሰዎችን ስብዕናቸውን የማይነካ ነገር ቢሆን መልካም ነው። እንደዛ አድርገሽ ብትሰሪ በጣም መልካም ነው ባይ ነኝ። ሌላው ደግሞ ያ ውስጡም አንዳንዴ ታብሌሉን ብቻ አድርገሽ ታይትሉን ብቻ አድርገሽ ውስጡ ላይ ጥሩ ነገር የምታወሪበት ታይም ላይ አለ። ያ ውስጡ ላይ የምታወሪው ነገር መልካም ቢሆኑ መጀመሪያ ላይ ታይትል ላይ ያስቀመሽው ነገር ያስከፋል። ውስጡ ሌላ፣ ታይትሉ ሌላ። ለእይታ ብለሽ እንደምታደርጊው ይገባኛል፣ ነገር ግን አስፈላጊ አይደለም። የእሷን ስብዕና የሚነካ ታይትል ማስቀመጡ አግባብ አይደለም። እና ይህንንም ነገር ባታደርጊ ባትጠቀሚ መልካም ነው እላለሁኝ። ይህ ለእማማ ጨቤ ነው ማለት ነው። ከዚህ በኋላ እንደዚህ አይነት ነገር ይሄ ነገር ቢመለስም ባይመለስም ይሄ ነገር እንደማይደገም ባለሙሉ ተስፋ ነኝ ማለት ነው። ይህንን ታስተካክያለሽ ብዬ አስባለሁኝ። ሌላ ደግሞ ወደ ለምለም ስመጣ በእርግጥ ብዙ ነገር እንዳጠፋሽ ተናግረሻል፣ ይቅርታም አድርገሻል። ይቅርታም አድርግልኝ ብለሽ እየተናገርሽ ነው ያለሽው። ይቅርታሽን ያው እስካሁን አልተቀበለችም። በጣም ስላስቆጣት፣ ይሄ ማንኛውንም ሰው የሚያስቆጣ ነገር ነው ያደረግሽው፣ እንኳን እሷን ማለት ነው። የሚያስቆጣ ነገር ነው የተጠቀምሻቸው ነገሮች ምናምን። ሆኖም ደግሞ ለምዬ ለአንዴና ለመጨረሻ ጊዜ እኔ እንደ እኔ ሀሳብ ነው፣ በእርግጥ ያደረገችው ነገር አግባብ ነው ብዬ ሳይሆን አንድ ሰው አጥፍቶ ጥፋቱን አምኖ ያ ነገር ጥፋት እንዳጠፋ ካወቀ በኋላ በዛ ጥፋቱ ተጸጽቶ ይቅርታ ከጠየቀ ለአንዴና ለመጨረሻ ምህረት ብታደርግላት ባይ ነኝ ማለት ነው። ምክንያቱም ያንቺ የተሰማሽ ስሜት እኔም ተሰምቶኛል። የትኛውንም ሰው የሚሰማው ነው። ያው እሷንም ተናገር ያለው ማማጨቤንም ተናገር ያለው የምታረጋቸው ነገሮች ወድጄላት አይደለም። ነገር ግን ለአንዴና ለመጨረሻ ጊዜ
ይቅርታውን በትቀበይ መልካም ነው ባይነኝ ይሄንን ለማለት ያክል ነው። ማማጨቤ ደግሞ እንደዚህ አይነት ድርጊቶችን እንደዚህ አይነት ስብእና የሚነካ ነገሮችን ባትጠቀሚያቸው እጅግ በጣም ጥሩ ነው። ካንደ ሴት ልጅ የማይጠበቅ ታይትል ስለምታስቀምጪ በጣም ይደብራል። መልካም አይደለም። በመልካም ነገር አንስተሻት በመልካም ነገር ታብኔል ሰርተሽ በመልካም ነገር ታይትል አድርገሽ ስለሷ ፕሮፋይል አድርገሽ ብትገቢ ማንኛውም ሰው ያዩዋል። ምክንያቱም እሷ ቀድም እንዳልሽውም ታዋቂ ስለሆነች ማለት ነው። እንደዛ ማድረግ እንችላለን። የነሱ ቤተሰብ የሚነካ ነገር፣ ዘመድ አዝማድ የሚነካ ነገሮች፣ የሷን ስብእና የሚነካ ነገሮች ባናደርግ መልካም ነው። ብዙዎቻችን ለምሳሌ ይሄንን እንደ ትምህርት ነገር ነው ያቀረብኩት ገባችሁ? ነገር ግን ለሚ መልካም ሰው ባትሆን ኖሮ እንደፈለጋችሁ ሰሩ። እኔን ተጠቅማችሁ እናንተ ምታድጉ ከሆነ እንደፈለጋችሁ መስራት ትችላላችሁ ብላ ነው ፍቃድ የሰጠችው። እንኳን እንደፈለጋችሁ አድርጉ ይቅራችሁና ምስጋና እንኳን የዛ ሰው ፕሮፋይል ተጠቅማችሁ የዛ ሰው የለቀቃትን ቪዲዮ ቆርጣችሁ አምጥታችሁ ለዛ ሰው ምስጋና ራሱ ብታደርጉ ሪፖርት የሚያደርግባችሁ ሰው እንዳለ እንዳዘነጉ ገባችሁ አይደለ? አሉ ብዙዎቻቸው ማለት ነው እንደዚህ አይነት ድርጊቶችን የሚያደርጉ። ስለዚህ ለምለምን ያመሰግናት በጣም እናመሰግናለን። በዚህ አጋጣሚ እኔም ሰራብሻለሁ። በርግጥ በክፉ ነገር ባልሰራብሽም እሰራለሁ፣ ታብኔል አድርጋታለሁ። ነገር ግን ክፉ ነገር አላደርግም። ያኔ እንደው አልደግፍም ክፉ ነገር የሚያደርጉ ሰዎችን። ስለዚህ መልካም ነገር እየሰራችሁ ይሄንን እድል ተጠቅማችሁ የሷን እድል የሰጣቻችሁን ተጠቅማችሁ ብትሰሩ መልካም ነው። ሌላው ደግሞ ማማጨቤ መልካም ነገሮችን ትሰሪያለሽ ማለት መስራት ትችያለሽ፣ መልካም ነገር መስራት ትችያለሽ፣ ተሰጥቷለሽ። በቃ መስራት የምትችይበት ተሰጥቷለሽ። አይቻለሁ የሆነ ተሰጥቶች አሉሽ ውስጥሽ ላይ። ያንን ነገር በራስሽ ብትጠቀሚ በራስሽ ብትሰሪ አሁን ላይ ታውቀሻል፣ ይበቃሻል። ስለዚህ በራስሽ ብታወጪው ያለሽን ተሰጦ በደንብ ትሰሪያለሽ ብዬ አስባለሁ። ስለዚህ ለሙዬ ላንዲና ለመጨረሻ ጊዜ ይቅርታ አድርገሽላት ዋናው ቻናሏን እንዲመለስ ብታደርግላት መልካም ነው ባይ ነው። ይገባኛል ውስጥሽ የነካው ነገር። ስለዚህ ላንዲና ለመጨረሻ ጊዜ ብቻ ብታረጊ እሷም ከጥፋቷ እንደዚህ አይነት ድርጊቶችን ላታደርግ ቃል ገብታ ወደ ነበረችበት መጀመሪያ ብትመለስ ጥሩ ነው ባይነኝ። ምክንያቱም ብዙ ነገር አስባ ነው ይሄንን ነገር እንዳደረገችው ይሄንን ቻናል እንደከፈተችው ስትናገር የነበረው። ይቅርታ ስላለሽ ደግሞ ይቅርታን ብትቀበይላት መልካም ነው ባይነኝ። ስለተከታተላችሁኝ አመሰግናለሁ። ይሄንን ቪዲዮ ሼር ላይክ ያደረጋችሁ እንድታደርሱልኝ በትህትና ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።